a la Eiffel de Lucha. Antes de sus miles médicos a la Eiffel ሳህልን ከለሪ በመታንስ ትሽረካት ከለሪ ስነ የኛም ጣት አይናችን ስካደረግነው ተራራ መከለሪ ይችላል ባገራችን በሰፈራችን በቤታችን በጎነት የተፋ የመሰለ አንድ አንድ ጊዜ አመለካከታችንና ይታችን በጎነት በጨለምኛ ይታ ስለከለረው ይሆን ወይ ስለዚህ ለዚህ ለማቆም በሚመጡት ዘመናት በግርዶሽ ምን ነው ሳይሆን በቅብብሎሽ አንዱ የሌላው ብርሃን ለሌላው ያደረሰ በቆ የሆኑ ሰዎች በመሸለም የምንሆንበት ጊዜ እንደሚሆን አስባለሁ። ሌላው የሚገርማችሁ ነገር ትልቁ ኮከብ ከዚህ ከትልቁ ፀሐይ 5 ቢሊዮን ጊዜ በመጠን ይበልጣል። ነገር ግን ከመሬት 9500 የብርሃን ዓመት አንድ የብርሃን ዓመት ደግሞ 18 ሚሊዮን ኪሎ ሜትር ማለት በጣም ስለራቀ መሽቶ ብልጭ ሲል ሳይሆን ካላየነው በስተቀር አይታይም። ስለዚህ ሌሎች ትልልቅ ኳስቶች ካይናችን ባስተሳሰብ ማመለካከታችን ወይንም ደግሞ እኛ ከምንኖርበት ርቀው ሊሆን ይችላልና እነሱንም ለማየት ይሄ ጥሩ መነሻ ይመስለኛል። አንድ በጣም ወደው የእንግሊዝኛ ግጥም አለ። እኔ ተረጉመዋለሁ፣ ከተሳሳትኩ እናንተ በወዳችሁ ታርሙኛለች። እንደዚህ ይላል፣ The night has 1,000 eyes in the day but one. Yet the light of the bright world dies with the dying of the sun. The mind has 1,000 eyes in the heart but one. Yet the light of the whole life dies when love is dead. ምን እንደማለት ነው? የማታው ጨለማ አያሌ አይናት አሉት፣ ቀኑ ግን አንድ ብቻ ነው። የቀኑ አይን የሆነችው ፀሐይ ስትጠልቅ ወይም ጀንበር ስትጠልቅ የዓለም ሁሉ ብርሃን አብሮ ይጠፋል። የሰውም አይኑ እንዲሁ እጅግ ብዙ አስደናቂ አይኖች ሊኖሩ ይችላሉ። ሕይወት ግን አንድ ወይም ልብ ግን አንድ አይን አለው። የልብ አይን የሆነው ፍቅር፣ በጎነት፣ ደግነት፣ የሞተ ቀን፣ የሰው ሕይወት ሁሉ ይጨልማል። በጎነት የህይወት ብርሃን። ስለዚህ በጎ የሆኑ ሰዎችን በምናቀርብበት ጊዜ፣ በምንሸልምበት ጊዜ ፊታችንን ወደ ፀሐይ፣ ፊታችንን ወደ ብርሃን፣ ወደ ሙቀት፣ ወደ ህይወት እያዞርን እንዳለን ማሰብ እንችላለን። አሁን እንግዲህ ባጭሩ መናገር ፈልገው በጎነት ታዲያ ምንድን ነው? በጎነት ምንድን ነው? ቃል የዓመቱ በጎ ሰው። በጎ ሰው ለመሆን በጎ መሆን የበጎነት እለት የሚለው መሆን ስለሆነ በጎነት ምንድን ነው? በጎነት አንድ ነገር አለ፣ ብዙ ነገር ነው። በጎነት አስተሳሰብ ላይ ያለ የአስተሳሰብ ቅልለት ነው። በጎነት ንግግርም ነው። የንግግር ቀናነት ወይም ደግሞ አውንታዊነት በንግግር የሚገለጽ ነው። በጎነት በንግግር የሚታይ ነው። ቸርነት ነው፣ ለጋስነት ነው፣ ራስን ቆርሶ መስጠት ነው። በጎነት ግን የአንድ ጊዜ ብልጭ ድርግም ቅድም እንደተባለው ሳይሆን ያንን ነገር በህይወት ዘመን ሁሉ ያለ ደሞዝ ቅጣትን ያለመባል ሽልማትን ያለመፈለግ ከውስጥ በሚፈልቅ ፍላጎት ለሌሎች መሰጥ ነው። በጣም የሚያማችሁ ነገር ፀሐይ እንዳናያት የምትፈልግ ይመስላል። ምክንያቱም ካየናት አይናችን ያለን። በጎ ሰዎች ወደ ራሳቸው ይሁን ይሁን የማይሉ ነገር ግን እየተቃጠሉ የሚያሞቁ እየደደሉ የሚያበሩ ያለ ሽልማት ህይወትን የሚሰጡ ሰዎች ነው።
ታዲያ ደግሞ ማን ነው በጎነት ጾታ አለው በጎነት እድሜ አለው በጎነት ሃይማኖት አለው በጎነት ዘርስ አለው ቀለም አለው በጎ ለመሆን እነዚህ በመዘኛ አይደሉም በጎነት የሚቀመጠው የሚደበቀው የሚሰወረውና የሚገለጠው በስብዕና በሰብአዊነት ውስጥ ነው። ስለዚህ በሰው ሁሉ ውስጥ ያለው ይህንን የበጎነት ዘር ማውጣት ይችላል። ሰሞኑን ሲፍላ አላሞቶች ሳይነበር ሰዎች ተለያዩ ነገር ይላሉ። ይሄኛው ሃይማኖት በደንብ አልተወከለ፣ ይሄኛው ጾታ፣ ይሄኛው ድሜ፣ ይሄኛው ዘር። ልክ ነው። እንዲህ ለዛሬ ያየናቸው እነዚህ ኳቶች በጎ መሆናቸው ከተስማማ ሌሎቹ ኳቶች ደግሞ እንደ ኳቶች አጥኞች ወደዚህ ልናመጣ እንችላለን። ዘር የለውም በጎነት። እኛ በዘርፍ ላይ የመደግናቸው እናት በየትኛው ዘርፍ ውስጥ ትገባለች? ጎረቤት በየትኛው ዘርፍ ውስጥ ይገባል? አያት በየትኛው ዘርፍ ውስጥ ይገባል? ልጆች በየትኛው ዘርፍ ውስጥ ይገባሉ ስንል በጎነት ዘርፈ ብዙ ነው። ስለዚህ በጎነትን ልንወስን አንችልም። በጎነት ሁለንተናዊ ሰብአዊነት ስለሆነ በጎነት ለማን ነው? ብዙ ጊዜ በጎነት ለማን ነው ይባላል? ለራስ ነው። እውነት በጎነት ለራስ ነው። በጎነት ግን ለጎረቤት ነው። በጎነት ለአገር ነው። በጎነት ለሚመጣው ትውልድ ነው። በጎነት በአንድ ጊዜ ለሁሉ የሚበቃና የሚሆን የተረፈ ማዕድ ነው። ሰዎች ለራሳቸው ብለው በጎ ባይሆንም በጎነት ግን አሁን በተለይ በፖስት ሳይኮሎጂ እየተጠና እንዳለው በጎ የሚያደርጉ ሰዎች በጎ ይሆንላቸው።